በድጋሚ እንኳን ለብርሃነ ልደቱ ዋዜማ በሰላም አደረሳችሁ አደረሰን የተዋባልነው ቅዳሜ ከሰዓታችን እንደደመቀ የበዓል ዋዜማው አሁንም እንደቀጠለን ያለው እጃችን ካመን እጃችን ወደ ወሎ ነው ወሎ ወሎ ዝየራለ ዝየራለ ወሎ አይደል ወሎ ወሎ ዝየራ ዝየራለ ወሎ ማነ ባለ ሳምንት ኮሎ ግባ በለው መርሃባ መርሃባ እንዴነው መሐመድ ጀበናው ተጥዶ ሲንሲደረደር ጀበናው ተጥዶ ሲንሲደረደር ያ የወሎ ሀድራ ጥራይ ብሎ ይነበር ረመገን በገና ይሁንበት እንኳን አደረሰ አለ የሆነ ነገር እንግዲህ ዘበኛውን በርገግ ያለ ጊዜ እንዲያፍታ ይንቃጭሉን እንደው ዲጉዲ ጓረ ጊዜ አባቴ በግራኝ በቀኝ ሩጫ ወደ ቤተ ክርስቲያን ነው ምን ወደ ቤተ ክርስቲያን ምን ያገኘው ምን ክፍል በጋራ ነው እናከብረው እውነት እና ደግሞ እውነት እቺናት ኢትዮጵያ አዎ ሞከ እንደም እንደ ታቦት እንወጣ ጊዜ አብረን ተኋላ እኛም አግዘን ነው ምን ሄደው ደሞ ዘበኛው ደሞ ከላግን ተታመም ወሮ እንድንወጣለን በጋራ ነው ምን ነው አብረን የምን ችግር የለብንም አልহামዱሊላህ ረቢል ዓለሚን ያው ረቢል ዓለሚን ዘሙ የእንግዲህ በቅዳሜ ከሰዓት ቤተሰብ ነው ለዛሬ ለሁለተኛ ጊዜ ሲመጣ ነው ከወሎ ነው የመጣው የወሎ ጫዋታን ለዛ ባለው መልክ ያቀርብልናል እንዴት ነበር መንገድ ወንድማለም አልহামዱሊላህ ሸጋ ነበር ደህና ያገሳን ዘለነ መንገዱማ ማን ነው እንደው ምን አለብን ተገራ ተቀኝ እንዲሁ እየተናደፍን ሸንኮሩንም ሽምብራውንም እያጠራቀምን መጣን አልሀምዱሊላህ ደምዬ እንኳን ደህና መጣህ ደሞ ደስ ያለኝ ዘምዬ ሲመጣ ቁጭ ብሎ በቤታችን ላስተናግደን ታደስ ደምዬ እየጠጣ እኔ እናጠግነው አሁን እንግዲህ ባሉን መሸ በጋራ ነው እናከብረው እንግዲህ ሳይ የኔ ብርዝናን መሰል ታፍታለኝ ብርዝነች አዎ ብርዝነች ዘሙዬ ጻይና ካለች አንገትዋ ለራስ እንዴ ወልሽ አንቺ እንዴ እናት ይወን እንዴ ወል እናትሽ ግን እንዴ በእኔ መውለድ ያቆመው ያላቆመው አቁማለች እንዴ አምስት ወለደች አይ አቁማል ነበር ይሄ ማጎሳ መብዛን ነበር እንብዝም አንገት ያለው ጠፍቷል እንዴ እንዲሆነ እኔ አንገት አለኝ እንዴ አንገት ቆንጆ ነው እንዴ ድሮውን የስኳር ማስፈሪያ ኩብር ዘበኛ የሚባለው ነው አዎ የሚመስለው ስለምትወደኝ ነው ይሆናል እንግዲህ በብዛት ሞዴል ነው ከለከለው አንገት ዋይ እኛም ናፍቀን ነበር እውነት አዎ እኔም ሰይቻለሁ አለቅጥ ደሞ በሰላም አገናኘን እኔም ደሞ ሰው ጋር አስተዋወቃችሁኝ ባለፈውም ወሎ ወክዬ ወሎንና አፋር ወክዬ እዚህ መጥቼ ነበር አዲስ አበባ ቶቶት የሚባለው ሞከርኩኝ አንዱ ዘራፍ ግጭ ይሄርኩኝ አሁን ደሞ ጁማም ተሰራለህ ብለዋል ዘፈንድቃ የሚባለው በጣም ብዙ ህዝብ አውቆኛል አሳውቃችሁኝ የቀረችኝ ቺማዱዋና ደሞ ኢንሻአላህ ደሞ በደረጃ እንደርስ ቺማዱዋ ፈረንጃ ገባ እቺ ባህር ማዲ እንዴ አውሮፕላን እንዴ በዘበት ይልኝ ብለ እንዴ ዘሙዬ እስካሁን በአውሮፕላን ሄዳ ታቀም እንብዝም ምንም የትም ሄደ ታቀ እንደው ማለት ተዛች እዚህ አንድ ቀን ተዲያፍቼ ልቤን ተለፈ ተዘውት ታየ እንደ ቦዲ ላይ ብድግሽ ልቤም ድርቀረ ያስፈራራ እንደው ጓ የሚለው ነገር አለው በመሃል ወይተርን ብዬ በመሃል ጅስሜ ብሽክት ዘው መሃል እና አሁን ወደ አዲስ አበባ ልታደርግ ነው ስራ እየሰራ ነው የተለያየ አሁን ልጀምር ነው እንግዲህ እስቲ ጂ ከምን የሆነ ዘሙ የሆነ ድምጽ አለው እዚህ ጋር የሚለው እሱ ናፍቆሻል ይገርመኛል ነው እንጃ በጣም ይገርመኛል ነውና እንደው አንድ ዜማ ብዬ እሺ እየ
لافوس مغان دمي ياليس مغان دمي كتو يا مغالي كتو يا مغالي كتو يا مغالي بيريبيسي شكي بيريبيسي بيريبيسي شكي بيريبيسي بيريبيسي شكي بيريبيسي بيريبيسي شكي بيريبيسي اهي بيريبيسي ندبي ناوارو بيريبيسي شلو تحارو ري بيريبيسي شريتا شوبر بر بيريبيسي نندبي ناوالو بيريبيسي يموحابا واغر بيريبيسي نانشي يالشي بيت بيريبيسي نامان ومسلي بيريبيسي نينيس ماكا ماكا بيريبيسي محباش قدلي بيريبيسي شكي بيريبيسي اهي هداي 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 استي انغدي جندو دمو لبغو الله ادرغو اماني هنا غير امين هاو انغت وي انت مكم تشرس ديم كا تشاغولا نو دي كرنت تاغورم ما قلتال انغدي بالا بالا موديو ني غلط ارغو ميو بي هنا ساو غت نو غال ساجتنا يعني انا مو غلط ارغو ميو يعني مي تايكن بتا بتا ما انت واكو بزي نمي لايو كزمبي اه سمينو لنا دوولنا قلاقيه باند مالن يعني يسرحو نو گتم زيما ما نو زيماو مينين نو گتمو مينين نو يني نو سو اهون ين نغر لياسرولي نو لتنيش بقا زع ماسين كنا قرار ساي گبال لي قرتو نو انجي اسينا سينا گماي يا بلونا نا يا سينا گماي اسينا سينا گماي يا بلونا نا يا سينا گماي اسينا ndi amnoraya ya balawana ya hasina ganna hasina ngobriya ya balawana ya hasina ganna hasina kwal christian ya balawana ya hasina ganna hasina ngetabrtiko ya balawana ya hasina ganna hasina soy debebal ya balawana ya hasina ganna hasina man kor kor asarko ya ደሞ ለሙስሊሞች ደሞ አቅም ያላቸው ደሞ ዶሮ አርጋሉ ለብቻ
እዛ ግን ለብቻችን ይሰራሉ እነሱ የሰሩትን አብረን በጋራም በላለ የሙስሊሙ ለብቻ ይሰራሉ ባል እንዴ ነው በቃ አንተንም ስንጋብዝ እንግዲህ ባል ሁላችንም ሆናችን ማሳያ መልከት ነው መልከና ሁሉም የኢትዮጵያ ህዝብ ዲባንድነት ቢሆን ባሉን የክርስቲያን ክርስቲያን ሳንል በጋራ የኛም ምንግዚ የኛ በዓል ኢድና አረፋም መውሊድም ሲኖርን በጋራ ነው የሚከበረው ደስታ መካፈል አዎ ሳንቀራቸው ራሳቸው ሆነን ሆነን እንግዲህ ዘሙ ይመጣል ብለናቸው ነበር በግራና በቀኝ መታያቸው ጉብሎች ዘሙ ይመጣል ስንላቸው እጁ ከምንድነው ጫዋታ ይዞልን ይመጣል ያሉ ነበር ምን አለ ኮሎ ወሎ ረህመቱ ሀገር እንግዲህ ያው እንደምታዩ ነው ይጨርሱ እንግዲህ ዛ እንግዲህ የባር ማሽላ ነው ጨርሱ ሲለው እንዲባን እንዲጣል ነገር የላቸው ባር ማሽላ ናቸው እና እንግዲህ ሀገር ሰው ባር ማሽላው አማን አላህ አርገ እንደው ዛሬ እንደው ዘሙዬ እንግዲህ ባለፈውም ስትመጣ አንዳንድ ስራዎች ያማከርከን ነበር ሙዚቃ ትሰራለህ ዜማ ትሰራለህ ዜማ ግጥም ሙዚቃ ክሊፕ አሁን እየሰራህ እንደሆነ እየነገርከን ነው አሁን ደግሞ ወደ አዲስ አበባ መጥተህ የተለያዩ ቦታዎች እየሰራህ እንደሆነ ነግረህናልና በኋላ ነው የምትጫወተው አሁን እንደዚህ አይነት ቦታዎች ስትሄድ እነ ፈንድቃ ጋርም እንደዚህ ሲጋብዙ በኋላ ሙዚቃዎች ነው የምትጫወተው አዎ በኋላ ነው የምሰራው ዘመናዊም ችግር የለብኝ ዘመናዊ ትዘፍናለህ እንዴ በሰሱ እንደሆነ አንበስተናል እንዴ እስቲ እንዴ ማለት በዛኛው ስለለመድን አሁን ዘመናዊው እስቲ በዚህኛው ደሞ እኔ ካልመጣልኝ መጥቶልሃል ዘሙኝና እስቲ እንስማው እኔ እንደው ማለት አንበተራለሁ ናፍቆቷ ነው ያስቸገረኝ በልሜ የመጣች የታየች ይገርማል ድምጽ በጣም ይገርማል እስቲ ወላሂ ቢሆን ወላሂ ምሬ ነው ይገርማል በእኔ መከዳ ያበቆም ኩልሽ ዘንድ ወለድ ቆንጆ ነው ቃሪፍ ነው አዎ ምንም አይልም ግን ያው ሰው የሚያቀኝ ያው እቺን ውብ ዲማን አርጌ ስለሆነ አንዳንድ ቦታ የሚያቁ ሰዎች ደግሞ ይጋብዙኛል ዘመናዊ እንድዘፍን እየቀየርክ ነው ባህላዊ ስራ ይወሉ ይወሉ በጣም ከምናልባት ከልዝነት እየወደድከ የመጣው የዘፈንከው የተጫወትከው የመጣው በጣም ተወደው ስራይት ነው ነው ከምበለው ከምበለው ደማማ ከምበለው ደማማ ከምበለው ደማማ ከምበለው ራያና ዘቦ ራያና ዘቦ መርሳባ ጌቴ ከምበለው እስኪ በከራማሽ እስኪ በከራማሽ አጫውቺኝ አንቺ መጋላ ኒኒ መጋላ እኔ ነኝ አንቺ ነሽ ውቃቢ የላሰኝ በህትረቦ ይካው በሚመጀኑ በሺ እንደምንወሎ ራህመቱ መንደር እንደምንወሎ ራህመቱ መንደር አጀባ ሆየ እናንተ ሆየ ዘሙዬ ቀደም እንዳልከው ዘመናዊ ስትዘፈን ያው እንግዲህ ዘመናዊ ልብስ ለብሰ ባህላዊም ደግሞ በባህላዊ በደንብ መስራት የምትችል የሚችል አቅም አለ ድምጽህ በጣም አሪፍ ነው ይሄ ባህላዊውን ነገር ታቃለ ዘመናዊውንም ነገር እንደዛውና በደንብ መስራት ይችላል እንደው አሁን እንዲያሰሩ በዚህ አጋጣሚ ቅራሜን ከሰዓት ለብዙዎች ብዙ ድል ፈጥሯልና አዲስ አበባ ውስጥም ላሉ ሊሆን ይችላል እንደዚህ አይነት ስራዎችን መስራት ከፈለክ እድሉን እንድታገኝ መልእክትን በዚህ አጋጣሚ ማስተላለፍ ትችላለህ አዎ እኔ ማለት ሰው ያስፈልጋል ሁሉ ነገር አሁን ኢቢኤስ ለመጀመሪያ ጊዜ እድሌን ፈጥራችሁልኛል አንደርግራችሁ ድረስ አንጥታችሁኛል በጣም ደግሽ ናችሁ ወላሂ እውነት ለምናገር ስለናንተ እኔ እንደናንተ ደግሰው አላየሁ በዚችንም ይቺንም እድል ይሄን እድል ፈጥራችሁልኛል ከዚህ በኋላ ፈራሲ ያደርሳል እንጂ አይዋጋ ሜዳው ላይ ለቃችሁኛል እኔ ዘመናዊም ችግር የለብኝም ቋንቋም ያው እንደምታውቀው ኦሮምኛም እችላለሁ አርጎብኛም አፋረኛም አማረኛም ችግር የለብኝም ያጣሁት ሰው ነው ሰው ሊያረገኝ የሚችል ሰው ደግሞ እኔ ቅርብ ነኝ ኡመር ዘሙድ ኢንሻአላህ ደሙ በደራም የሚያልከ እንደ ተጠመዱኝ ይልቀጥ ነው ከተጠመዱ ይቀጥ ነው ተጠመዱ ይቀጥ ነው እሺ የኛ ሀገር ሰው በሬ ሊሸጥ ሲል በግራ በቀኝ ገባ ነው ይላል በዚህም በኩል ስትጠምደው አንዳንድ በሬ አይተዋል በቀኝ ከገባ ስታንኮላኩሎ መጀመሪያ በቀኝ በኩል ከሆነ ያስገባው በግራ ስትጠምደው አይችልም እንዴ ምን ይላል ሊዋጋ ይላል ይላል ለምን ይሆንበታል ጉርሳይዶ አይደለም አጉርሳይዶ አይደለም
እኔ ደግሞ በግራ በቀኝም የገባሁ ነው ራጊ አመጣሽ ጸጌ እንዴልሽ እንዴ አንቺ ቆይ ማና ሰው ልሽ አሪያስ ወበሳለ ቦታው ቀርቀው ሆኖ ነው እንግዲህ ሲመጣ ወጣ የምትደረግ ቢፈቃ ነበር ወበት ያለ ቦታዋል ወበት ያለ ቦታው ቀርቀው ሆኖ ይላል እኔ ያገር አየሽ ወበታለ ቦታው ኬሻኑ ይላል እና እንግዲህ ሲመጣ እንደ ወጣ የምታረገው ቀየለ እስተዛሬ ወጥተው ማጣቆ አውጭ ማንንም ብርጭቆ ተላለኝ እስተዛሬ ኮባ ኮሌ ነው ብታቀርበው በቆሎ ምናምን ታቀርባለህ ነብዱ መጥቷል አውጭ ያንቀ አንቀን ብርጭቆ ይላል ያገሬሰው ለምዛው እንግዲህ ገጠር ስቤት ብርጭቆ ምናምን አታስገባም ይናከታላ አንድ ጥጃ ገብቶ ያንካ አንከቶ ለህ ነው የሚወጣው እሺ ይናከታል እና እንግዲህ ሲመጣ ወጣ የሚደረግ ነገር ላይ እንደዛ አራት ለማለት ነው ጸግዬ አንገትዋ ናው በግራም በቀኝም የገባሁ ነኝ በሁለቱም በኩል ጭውትም መስራት ይችላል ድራማም መስራት ይችላል እንደውም አይተው ከሆነ ባለፈው ኢንጂነር ባንጆ ጋር የለቀኩታል እሱም ጋር እየተገናኘሁ ነው በጣም ጥሩ እና አሁን ፊልምም እንደዚህ ሊያሰሩኝ የሚችሉ ሰው ካሉ ይሄን ምድሉ ባገኝ ሙዚቃውንም ደግሞ እንደምታዩ ነው ማለት ዘሙይ አው ክለ ገብረ ለምጠለው ባለፈው በጣም ስቀናል የራሴን ቁም ነገር ሳላስተላልፍ ነው ሄድኩት አይሄው ደግሞ ሸጋደል አሁን ደግሞ ጥሩ ድለኔ ሰፊ ሳሰታችሁ እኔ ማሰራት ለሚችል የራሴን ዜማ መስራት ይችላል ግጥም እንደዚህ የራሴን ብዙም ሰራው አብሽር እና ድሉ ስለፈጠራችሁልኝ እርሚያችሁ አይገባል እርሚያችሁ 150 ዘራችሁ ይብዛ ጀዳችሁ ይብዛ አሜን ምርጥ የኢትዮጵያ ልጆች ናችሁ አላህ ይጠብቃችሁ ከሰዋይ አሜን አዎ ደሞ ምቀኛችሁን ደሞ ጉንጩን ለጥፊ ገንዘቡን ለሌባ አላህ ይመስገን ምቀኛ ጉንጩን ለጥፊ ገንዘቡን ለሌባ ለሌባ ብለናል እኔ ተራፈዝነኝ ምቀኛ ሻንታው ሲወሰር ትዝራሽ በዚህ መርካቱን ብቻ ሳይሆን እርግማኑንም ነው የምትሰበታለ እናንተ ምቀኛም የላችሁም ሲጀመር የተነፋፈቀን የምታገናኙ የተጣፋን ሰው እናትና አባት ወንድም ከህት የምታገናኙ እኔ እዛ ሆኜ ሳያችሁ ወላሂም በያለቅሳለሁ ሁሌ እንዲሁ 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 አላህ ያቁማችሁ ነው ቀላል ነገር ነው እንዲህ የተነፋፈቀ ማገናኘት ሰው በመሐበር ሰው መሐበባ እየገባ ያቃጠረማ ነገሩ የጠፋው ያንዱ ወዳጅ አንዱ የነካ ያንዱን የማይመለከተውን ገብቶ ያዳከረ እናንተ ደግሞ ሁሉ ግዜ ፍቅር እንደሰራችሁ መሐባ እንደዘራችሁ ይሄ እኮ አላህ የሚወደው ዝምድናና የተነፋፈቀን ሰው የሚያገናኝ ነገር በእኛምለት በጣም ምንደው ከባር ነው ክፍያው እና በጌታ በኩል ታገኙታላችሁ አብሽር እና መሰግናለሁ በጣም መሰግናለሁ ጫውታ ማጣጫው ምንድነው? አዎ እየተጫወተን ነው ግን እንደው ዘምዬ ከመጣ ሃይቀር ያው አንተ እንግዲህ ወሎ ነው የምትኖረው አዲስ አበባ የምትመጣ ነው የከተማና የገጠር ሰው መቼስ ባህሉንም ንግግሩንም ሁሉ አኗኗራችን ብዙ ልዩነቶችን ታቃለ በያስባለሁ ወደዛም ወደዚህም ስትል ስለምትልና እስኪ ትንሽ እንደው ያየው ልዩነት ካለ እዛ ያለ እናንተ አኗኗራ ለከተማ ደግሞ ስትመጣ ሌላ ነገር ነውና እንደው ስለሱ ትንሽ ነገር በተለን የኛ ሀገር እንግዲህ የከንፈሩ ዳጅ አለ አሁን አሁን በፍቅር ደረጃ አየሽ ዋናው ነጥብ ከንፈሩ ዳጅ አለ ሌላ ነገር አይነካ ከንፈር ከንፈር ብቻ አረ ቁልቁላ ሄዲማ ታቆማይ ነው ቁልቁላ እሺ እንግዲህ አሁን አንቺ አሁን ትንሽ እምነቱም ጋር እየተያዘ አልሐቅ ሆነ አሁን ድሮ እንግዲህ ከንፈሩ ዳጅ የሚባል ከሆነ ከንፈር ብቻ ነው የሚነካው ወዴት የሚደፋት የለም እንደዚህ ነጠላ ተለብሶ ማለት ነው አረ ኩታሽን ትለብሻለሽ እንግዲህ ለቀቁለትና እስቲያን ዲያክሳ የሰየር ምሄል የማይከደው መጣ ተላለ እንግዲህ እሷ ስትል የሰማውን ኮኮብ አንድ ብለህ ቆጥረክ የምድሩን አሸዋ አንድ ብለህ ቆጥረክ ይሄንን ከፈታ ትጫወተኛለህ ተላለ የምድሩን አሸዋ የሚያምረው ጥርስሽ ነው የሰማውን ኮኮብ የሚያምረው አይንሽ ነው ይሄንን ተፈታው መዲና ብጫወትሽ ምን ይላታል እሱ ያግባባ ይግባባሉ ተግባባ በኋላ እንግዲህ በሾወርን የተጠቃቀሰሽ ወዴ ጎን ነው ወዴት ነው የሚሄዱ ወደ ጎን ጨዋታው እንዲከቦ ነው የሚወቀው ያው ማሽላው ቀበዩ ከቦን የሚወቀው ከዛ እንግዲህ ባትሪ ይበራል ማንንም ማንንም ያው የሚተዋወቅ ነው እዛውም ዛሬ ከሌቤት 15 ቀን ሙሽራዋ ሲቀራት ነው ይሄድ የተለምናል ሳዱላው ሳዱላው ይመጣሉ ጎረም ሰውም ከየአካባቢው ይመጣ ከየቀበሌው ዛጉዲ ይዳቃል እንግዲህ ከንፈሮ ዳጁን ያንዱን
ይዘሽ ገለልን ተዛ እሸማው ስትገጃለሽ እንግዲህ እንዲያን ጌታ እንጌትሽ ለታገባም ቆኑ አደርሶ ተሆነ والله ህበዲ ሰው ለለ የናን ቹን እንላት ዘ የማይረባ ሰው ለየን ነው ምን ይሻላል ጥሎል እንግዲህ ምሽም ገበህ መጣው ቀን ተብቀኝ አይንህን አይቸው መልሳለህ ሰው አቀነኝ እንግዲህ አንተም አታገኝ ትላለህ ዝም ብሎ ብቻ እንደው ገበያ አይኗን ለማየት መሐቦ አይደለም ፍቅር አይደለም አይኗን ለማየት በሾርን ያየት ያረጋታል ለምን እሱ ያገባትም ግን እንዴ ተዳርችኮ ተዳርች አ ተደራኮ በተዋደደኩ አይደለም አንዳንዴ አሁን ቤተሰብም እንትን በልጅነት ሻጭልሻል ያው እንግዲህ ደሙዬ በዓል ነው ኢትዮጵያ አገራችንን እንግዲህ ለሁላችንም ምንመኘው ነገር አለ ቀድም ከወሎ ስትመጣ ወሎ የነበረውን የበዓል አከባበርስ ነግረን ነበር በሁሉም በኢትዮጵያ እንደዚያ እንዲሆን አገራችን ሰላም እንድትሆን በዓላችንም ጥሩ እንዲሆን እስኪ መርቀን በወሎ በወሎ ለህረ መርሁን እንግዲህ ኢትዮጵያና ማን አላህ ያድርጋት አሜን ሌላ ጠቡ ሌላ ሰው ጋር ቢሆን ጠቡ ደስ ይል ነበር ወንድም ለወንድም ሆነብን ወንድም ለወንድም ጸባይ አመር ማላህ ይገልግል አሜን ሀገራችንና ማናላህ ያድርገን አሜን ውለን ንግባ አሜን ከብቱም እንደፈለገ ያክሳ አሜን ልጅ ብጻዛውን ተውላ والله ተሸብሯልኝ አከባቢ ይሄ ደግሞ ያስጠላል አላህ ይገልግልን አሜን ጠቡም ማምርም ኢትዮጵያና ማናላህ ያድርገን አሜን ኢትዮጵያና ማናላህ ያድርገን አሜን በአመቱ ደግሞ እንደው ዛሬ አመት እንደው በخير ተገናኝተን በጥጋብ ተገናኝተን እንደው ነዳጁ ሞልቶ እንደው ሁሉ ነገር ሞልቶ الله مش شيطان ما حلاچين يجبو شيطان الله انسل ولو انده يجب بشيطان يميبال نجر امين بسم الله رب تدارم بهوتن يميجباو شيطان نو ييتوبيا حزب دمو بمنتاچين بنهن نور اهون اسلام اسلام بالقران زرني نغم نو بلو ياوغزوال بكريستيانوچم تاريخن طيقي طنقق ياوقي يالو تاري عالم اندني هيتوبيا حزب بمنتو ما يدرو እምነታችን ካያዝን አንከፋፈልም አላህ የሚያከፋፍልን ነገር አላህ አድርግልን ያያዝልን አንድ አርጉም እንደባንድ መስመር የሚያስገባ ነገር አላህ አሜን ያልን እናንተ ማገኙ ተገናኙ ያላገባችሁት ማግቡ ያልተገደራችሁትም ተገደሩ በእኛ ሀገር ይሄ ነው እንግዲህ ወንዱም ሴቱም ያክሳ አሜን ሁለት ዙር ሁለት ዙር የሚያቀፍ ባልና ሚስት ጀባ አላህ መስሎ አሜን ዘጊ በጣም ልብ የሚያምር ነው በጣም እናመሰግናለን መርቃት ነው በጣም ነው እናመሰግናለን ዘሙዬ ሙዚቃችንን እንስማና በዛን ሰላም ሰላም ቦሎ እሺ አንድ በመረጥከው በምን እናርገው መፈለከው እንግዲህ ያው የሚያጫውተን ክርስቲያኑ አሲናጋ ማይሲል ሙስሊሙ ደግሞ በጎን አንድ አይደለም ሙሐበርችን ኑሩ ሰላም አላ ሀቢቢ ሰላም አላ ኑሩ ሰላም አላ ሀቢቢ ሰላም አላ ኑሩ ሰላም አላ ሰላም አላ ሀቢቢ ሰላም አላ ሰላም አላ ኑሩ ሰላም አላ ሰላም አላ ኑሩ ሰላም አላ ሰላም አላ አሁን አልደርስም ወይ ሰላም አላ ድሮት መንደረደር ሰላም አላ እሸሆቹ ቦታ ሰላም አላ መስጂድ ላይ ለማደር ሰላም አላ እሸሆቹ ቦታ ሰላም አላ ጎታ ላይ ለማደር ሰላም አላ እሸሆቹ ቦታ ሰላም አላ ጫሊጋ ለማደር ሰላም አላህ እሾሆቹ ቦታ ሰላም አላህ ጥሩሲና ጋራ ሰላም አላህ ደሞ ሸንኪ ጋራ ሰላም አላህ ክርስቲያኑ ጋራ ሰላም አላህ ደሞ ሙስሊሙ ጋራ ሰላም አላህ በጋራ ለማክበር ሰላም አላህ ኑሩ ሰላም አላህ ሀቢቢ ሰላም አላህ ኑሩ ሰላም አላህ ሀቢቢ ሰላም አላህ ሰላም አላህ ገን አሚን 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 እንሰግናለን አሚን አሚን ዘሙዬ ከሁሉ ይሄን ይመስል ነበር የባል ልዩ የመዳረሻ ፕሮግራሞቻችን አሁንም ይቀጥላሉ እና መሰግናለን አመሰግናለሁ ሻመት ኑሩ አሜን እናንተ የደህባቶች አቦ እንደ ወላሂ እንደ አንገተው ትላዩብኛ አቦ አሜን አንዴው የወንድ ልቆ ወብር ነው በርግጫ የሚታሰር ብር አላህ ይስጣን አሜን የሰው ልቆ ወብር ነው ባዋ ነው ባልሽ ገምቶ ይግባ አሜን አሜን አንተ ያይሰጭ ወሰጅ በረከቱ ወሰጅ በረከቱ ወሰድ በረከቱ ወለላ ሰው ወለላ ሁላችንም እናገኘ ኢትዮጵያ ህዝብ እንደገና እንደናቦ አሜን አሜን እናመሰግናለን።